በህይወት ምንፈልገውን ነገር እንዴት ነው ምናሳካው? ማግኘት ምንፈልገውንስ ነገር እንዴት ነው ምናገኘው? ካሰባችሁበት በጣም ቀላል የሆነ መፍትሄ አለ። ኢንቨርስ ትራንስፎርሜሽን በየጠራውለው አይምሮአችንን የሚሰራበት የራሱ የሆነ ስርዓት አለው። ኮንሺየስ ማይንድ የሚከተለው መንገድ አለ። ሰብኮንሺየስ ማይንድም ደግሞ ሁሉንም ነገር ያስተካክላል። ስለዚህ የበለጠ ከማስረዳቴ በፊት አንድ 12ኛ ክፍል የጨረሰ ተማሪ ወደሚፈልግበት ኮሌጅ ውስጥ ገብቶ መማር እንደሚፈልግና ነገር ግን ያመኘውቱና ፍላጎቱ እንዳልተሳካለት ይነግረኛል። ወደ ኮሌጅ አመለከትኩ ነገር ግን ኮሌጁ አልተቀበለኝም። አፕሊኬሽኑን ውድቅ አደረጉት አለኝ። እኔም ለልጁ የነገርኩት አንድ ነገር ነው። ኢንቨርስ ትራንስፎርሜሽን የሚባለውን ህግ መቼስ ታውቀዋለህ። ስለዚህ ሁሉንም ነገር ወደ ኋላ መልስና ማጠንጠን ብቻ ነው የሚጠበቅብህ። ወደ ኋላ ተመለስ፣ ያንተን አፕሊኬሽን ያየውን ሰውዬ ፊት ለፊት አገኘው። መጀመሪያ አፕሊኬሽኑን አልተቀበልንም ባለው ፋንታ አፕሊኬሽኑን በደንብ አድርገን ተከታተለናል፣ ሐሳባችንንም ቀይረን አክሴፕት አድርገናል ሲልህ ምን አይነት ስሜት ይስማህ ነበር ብዬ ጠየቅኩት። ልጁም ደስተኛ ሆኖ ነበር። አባቴም ጋር ደውዬ እንደተቀበሉኝ የነግረው ነበር። በቃ ጥሩ ስሜት ላይ ሆኖ ነበር አለኝ። ታዲያ ቀላል ነገር ነው። አሁን ያልከኝን ነገር እንዳለ ልትተኛ ስትል ድገመው አልኩት። እንዴት ብሎ ጠየቀኝ። ማታ ልትተኛ ስትል በዛው አንተ በፈለከው ስሜት ውስጥ ሆነ ተኛ። እኔ አንተ ጋር መጣው አፕሊኬሽኑን ስለተቀበሉ በጣም ደስተኛ እንደሆንክ ነገርከኝ። እኔም ስለተቀበልኩ መልካም ምኞቴን እየተመኘሁልህ ነው። ይህንን ሲን ባይምሮ ተመልከት። አፕሊኬሽኑን ቢቀበሉ ለአባቴ ደውላለሁ ብለህ ነበር። ስለዚህ አሁንም ባይምሮ ውስጥ ለአባትህ ደውለ ዜናውን ስታበስረው ሁለታችሁም ስትደሰቱ አባትህ ባንተ ሲኮራ ሁሉንም ነገር ተመልከት። ከዛም አለፍ ብለህ ኮሌጅ ውስጥ ገብተሃል፣ ትምህርትን እየተከታተልክ ነው፣ ስኬት ላይ ስኬት እየደረብክ ትሄዳለህ። ይህንን ሁሉ በኢማጂኔሽን መንካት ትችላለህ። ከአንተ የሚጠበቀው እዛ ሙድ ውስጥ መግባት ነው። ትክክለኛ የሚባለውን የምርም አክሴፕት ስትደረግ ያለውን ስሜት መያዝ ከቻልክ የምርም ያ ነገር ሪያልቲ ሊሆን ይችላል። ልጁም ታዛዥ ነበር፣ እሺ ያለኝና ይህንን ነገር ከመተኛቱ በፊት ሁልጊዜ በዛ ስሜት ውስጥ ሆኖ መተኛት ጀመረ። የሚፈልገው ኮሌጅ ውስጥ እየተማረ ያለ ልጅ ሆኗል። ልክ እንደጠበቅነው አፕሊኬሽኑን ሪጀክት ያደረገው ኦፊሰር ተመልሶ ጉዳዩን አጤነውና አክሴፕት አደረገው። ይህ ነገር እውነታ ላይ መስል ይችላል፣ ተረት ተረት ነው፣ እንዲማ ሊሆን አይችልም፣ በምኞት ዓለም ውስጥ መቅረት ነው ልትሉ ትችላላችሁ። ነገር ግን ሎዝ ኦፍ ማይንድ ወይንም የአይምሮ ህግጋትን በመከተል ብቻ የሚመጣ ነገር ነው። መጽሐፍ ቅዱስ ላይም በግልጽ የተጻፈልን ነገር አለ። የጸለያችሁትን ነገር እንዳገኛችሁ አድርጋችሁ እመኑና ይሆንላችኋል የሚል ቃል አለ። ይህንን ዝም ብላችሁ ስታጤኑት ምን ይመስላችኋል? በዛ ኢሞሽን ውስጥ መቀበር፣ በዛ ኢሞሽን ውስጥ መቀመጥ፣ በዛ ሙድ ወይንም ስሜት ውስጥ መዘዋወር ማለት ነው። መጽሐፍ ቅዱስ ላይም ያለውን እንደሌለው አድርጎ መጥራት ማለት ፊዚካል ሪያሊቲ ላይ ወይንም ደግሞ እውነተኛው ዓለም ላይ የሌለውን ነገር በአይምሯችን ውስጥ እንዳለ አድርገን ማሰብ ነው። ያንን ካሰብ ነው አይምሯችን ውስጥ ያ ምስል ካለ እውነታ መሆን ይችላል። በሳይንስ በኩልም ከሄድን ፊዚካል ሪያሊቲያችን ወይንም ደግሞ እውነተኛው ዓለም ላይ የምንኖረው የምናሳልፈው እውነታ አይምሯችንን የሚነካ ወይንም ሳይኮሎጂካል ወይንም ደግሞ ስነ ልቦናዊ ለውጥ የሚያስከትልብን ከሆነ በተመሳሳይ ሁኔታ ስነ ልቦናችንም እውነታችንን ወይንም ፊዚካል ሪያሊቲያችንም ሊቀይር ይችላል ማለት ነው። በሁለቱም በኩል ይሰራል። ኑሯችን አስተሳሰባችንን ሊቀይር ይችላል፣ አስተሳሰባችን ኑሯችንንም ሊቀይር ይችላል። ጸሎት ላይ ምንድነው የምንባለው? ከጸለያችሁ የጸለያችሁትንም እንዳገኛችሁ ካመናችሁ ይሆንላችኋል። ይህ ማለት ምን ማለት ነው? ሳይኮሎጂካሊ መጀመሪያ ያንን የምትፈልጉትን ነገር እንዳገኛችሁ አይምሯችሁን ማሳመን አለባችሁ ማለት ነው። አግኝቻለሁ፣ ተቀብያለሁ፣ የምሆነውን ሰው ሆኛለሁ ካላችሁ በኋላ ያ ነገር ወደ እውነታ ይቀየራል። አሁን ብዙ ሰው እየተቸገረ ያለው የቱ ጋ ነው? እንዴት ነው ምንም ነገር ሳይኖረኝ እንዳለኝ አድርጌ ራሴን ማሳምነው ነው ጥያቄው። እውነተኛ ቢሆን ምንድን ነው የምታዩት? ምንድን ነው የምትመለከቱት? ሁኔታ ውስጥ በጠቅላላ እንዴት ነው የሚሆነው? በቃ ቺን እኮ ማሰብ ነው የሚጠበቅባችሁ። ያንን ምስል አንዴ ካገኛችሁ በኋላ ድራማታይዝ ማድረግ ነው። ማለትም ደግሞ እናንተ እንዲያጓጓችሁ፣ ስሜት እንዲፈጥርባችሁ፣ ሁሉንም ነገር እውነታችሁ የተለወጠ እስኪመስላችሁ ድረስ እንዲያሳምናችሁ መጠበቅ። ያንን ነገር እያመናችሁ የምትሄዱት የበለጠ ያንን ምስል በአይምሯችሁ ውስጥ እያሰላሰላችሁ ስትቀጥሉ ነው። በቀላሉ በእድገት ህግ ማመን ማለት ነው። አንድን ገበሬ ስለዚህ ነገር ብትነግሩት ስለዚህ ኮንሰፕት በደንብ የሚረዳው እሱ ነው። ምክንያቱም መዝራትና ማጭድን በደንብ አድርጎ የሚያውቀው እሱ ነው። አንድን ዘር አፈር ውስጥ ከተከለ፣ ከተንከባከበው፣ ካጠጣው፣ የሚያስፈልገውን እንክብካቤ ካደረገለት ሁሉም ነገር እንዳሰበው እንደሚመጣ ያውቃል። ስለዚህ ልክ እንደ ገበሬው ሁሉ አይምሯችን ውስጥ ያለውን ዘር ማስተካከል ብቻ ነው የሚጠበቅብን። ዘሩን አይምሯችን ውስጥ እንተክላለን፣ ማለትም ሰብኮንሽስ ማይንድ ውስጥ። ይህንን የምናደርገው ኢንቨርስ ትራንስፎርሜሽን በሚባለው ህግ
ማለትም ደግሞ ማታ ያንን ሙድ ያንን ፊሊንግ በደም ስሜት በመስጠትና የምርም እየተፈጠረ እንዳለ አርገን በማሰብ ነው። አይምሮአችን ውስጥ ማለትም ሰብኮንሺየስ ማይንዳችን ውስጥ ቁጭ ካለ ያ ነገር ግዴታ ወደ ሪያሊቲ መቀየር አለበት። የተፈጠረ ህግ ነው። ማንንም መጥቶም ይሸረው አይነት ህግ አይደለም። ለዚህ ነው መጥፎ ሐሳብም ስታስቡ ህይወታችሁ መጥፎ ይሆነ የሚሄደው። አይምሮአችሁ ውስጥ ያለው ነገር እየተባዛ ነው እንጂ የሚሄደው እየቀነሰ አይመጣም። አሁን ላይ ዓለማችን ውስጥ እየተፈጠረ ያለው ነገር ለምንድን ነው የሚፈጠረው? እዚች ዓለም ላይ ምስቅልቅል ያሉ ነገሮች የበዙት ለምንድን ነው? ለምንድን ነው በየቦታዎቹ ቀውስ ያለው? በሰዎች አስተሳሰብ ብቻ ነው እንጂ በተግባራቸው አይደለም። ምክንያቱም ተግባራቸው የሚጀምረው ከሐሳባቸው ነው። በጣም የተበከለ አስተሳሰብ ይዞ የወጣ ሰው መቼም ቢሆን ጥሩ የሚባል ውጤትን ወይንም ደግሞ ተግባርን ሊያሳይ አይችልም። ሐሳቦቻቸው እንዳለ ወደ ስሜትነት ይለወጣሉ። ስሜታቸውን ድራማታይዝ ያደርጉ ያንን ሐሳብ ሰብኮንሺየስ ማይንዳቸው ውስጥ ያስቀምጣሉ። ሰብኮንሺየስ ማይንድ ውስጥ የገባ ነገር ደግሞ ግዴታ ኤክስፕረስ መደረግ ስላለበት ያ ሁሉ ነገር ይወጣል ማለት ነው። እቺም ዓለም በመጥፎ ሰዎች በመጥፎ ተግባሮች የተሞላች ትሆናለች። አሁንም እየተፈጠረ ያለው ነገር ይህ ነው። ትክክለኛው ዓለማችን ማለትም ደግሞ ሪያሊቲያችንን የምንሰራው የት ነው ካለን አይምሯችን ውስጥ ነው። ፈጣሪ ሁላችንም ማንኛውንም ነገር እንድናሳካ አድርጎ ነው የፈጠረን። ስለዚህ ምንም ነገር ይቻላል፣ የማይቻል ነገር የለም። ስለዚህ አንድን ነገር ልታረጉ ስታስቡ ብዙ ሰዎች ያ ነገር አይቻልም ይቅርባችሁ ይሏችኋል። ነገር ግን ምንም የማይቻል ነገር የለም ካልን ለምንድነው ነገሮች የማይሳኩልን? በውስጣችን ውስጥ ፈጣሪያችን ካስቀመጠልን ኃይል በላይ የሰዎችን ድምፅ ስለምናዳምጥ ነው ሁላችንም ወደ ታች እየወረድን ያለ ነው። ውስጣችንን ብናምን ውስጣችን ሚለንን ብንከተል ኖሮ አይቻልም የተባሉትን ጠረፎች እንዳለ እያለፍን ወደ ላይ እንወጣለን። አንድ ቀላል ምሳሌ ልስጣችሁ። በኤሮዳይናሚክ ሳይንስ ውስጥ ባምብልቢ የምትባለዋን ንብ በፍጹም ልትበር አትችልም ይላል። ምክንያቱም ክንፎቿ በጣም የቀለሉ ናቸው፣ በዛ ላይ ሰውነቷ ደግሞ በጣም ግዙፍ ነው። በየትኛውም የኤሮዳይናሚክስ ህግ ያቺ ንብ መብረር የለባትም ተብሎ ይታሰባል። ባምብልቢ ማለት ንብ ሆና ግን በጣም ብዙ ጸጉር ያላት ከሌሎቹም ንቦች ወፈር ያለች ንብ ነች። አሁን ይቺ ንብ ግን ምንም ስለ ሳይንስ የምታውቀው ነገር የለም። ቴክስትቡክ ወይንም ደግሞ መጽሐፍ ላይ የተጻፈውንም ነገር አታነብም። ለእሷ መብረር እንደማትችል አያዋትም ማለት ነው። ሁልጊዜ እንደበረረች ነው። ሳይንሱ የሚለውን እንዳለ ሙሉ ለሙሉ ሐሰት አድርገዋለች። ምክንያቱም ፈጣሪ ሲፈጥራቸው ብረሩ ካለ መብረራቸው አይቀርም። ሳይንስ ማስረጃ አስደግፎ ይሄ ነገር ሊበር አይችልም ብሎ ቢያቀርብም ግን ኃይላችሁን በውስጣችሁ ከያዛችሁና ኃይሉን ለሌላ ሰው አሳልፋችሁ ካልሰጣችሁ ምንም ነገር መስራት ትችላላችሁ። ስለዚህ ሌሎች ሰዎችም እናንተ የሆነ ነገር ልትሰሩ ስታስቡ ወይንም ደግሞ ልታከናውኑ ስትሉ ይሄ ነገር በጣም ትልቅ ነው፣ ከምታስበው በላይ ይሄድብሃል፣ አይሆንም፣ አይሳካም ካሏችሁ እናንተ የራሳችሁን ኢማጂኔሽን ብቻ ማሰበቂ ነው። ፈጣሪ የምትፈልጉትን ዓለም በአይምሯችሁ ውስጥ እንድትሰሩ ክሪኤቲቭ የሆነ ማይንድ ወይንም ደግሞ ፈጠራ ችሎታ ያለውን አይምሮ ሰጥቷችኋል። ሲጀመርም ፍላጎታችሁ ወይንም ደግሞ የምኞቶቻችሁ ምንጭ ሁሉም ነገር የሚጀምረው ከፈጣሪ ነው። ምኞትና ፍላጎቶቻችሁን በሆዳችሁ ያስቀምጠላችሁ ፈጣሪ ከሆነ ያ ነገር ለምንድን ነው የማይቻል መስሎ የሚሰማችሁ? ውጪ ያለው ድምፅ፣ ሰው የሚናገረው ነገር እንዳለ ተቃራኒ ቢሆን እንኳን ወደ ውስጥ ስትመለከቱ አይ ካን ዱ ኢት ወይንም እሰራዋለሁ የሚል ድምፅ ይሰማል። የእናንተ ብቸኛ ጓደኛችሁ 24 ሰዓት አብሯችሁ ያለው ሰብኮንሽስ ማይንዳችሁ ነው። ሰብኮንሽስ ማይንዳችሁ ውስጥም ያንን ነገር እንደሰራችሁ ታርጋችሁ አይምራችሁን ካስተካከላችሁ መንገዱን እየገለጠላችሁ ይመጣል። ፈጣሪ በውስጣችሁ አለ። እሱን ጠይቁት፣ እሱን አማክሩት ምለው ለዚህ ነው። ሁልጊዜም ልብ ልትሉት የሚገባው ነገር አይምሯችሁ ውስጥ ያለው ሐሳብ ወይንም ደግሞ አይምሯችሁ ውስጥ የምታሰላስሉት ነገር ለሰብኮንሽስ ማይንዳችሁ እውነት ይሁን አይሁን ምንም አይመለከተውም። ያንን ነገር ደጋግማችሁ ብቻ ማሰብ ነው የሚጠበቅባችሁ። ያንን ስታረጉ ማታ ማታ እያሰባችሁት ከተኛችሁ ሰብኮንሽስ ማይንዳችሁ ያንን ነገር እንደ እውነታ ይወስደዋል። የሰብኮንሽስ ማይንዳችሁ ስራ ያ ሐሳብ እውነታ ነው አይደለም፣ ትክክል ነው አይደለም፣ ይሄ ነገር እሱን ይጎዳዋል አይጎዳውም የሚል ነገር አይደለም። በቃ የተሰጠኝን እቀበላለሁ ብቻ ነው። አሁን ለምሳሌ እናንተ ሀብትን ትፈልጋላችሁ፣ ግን ሀብታም አይደላችሁም። ስለዚህ አይምሯችሁ ውስጥ እራሳችሁን ሀብታም ነኝ እያላችሁ ኮንሽስሊ እናንተ እንደ ሀብታም ሰው ማሰብ ከጀመራችሁ ሰብኮንሽስ ማይንድ ይህ ሰውዬ ሀብታም አይደለም፣ ስለዚህ እንደ ሀብታም አላስብም አይልም። ይቀበላል። ሀብታም እንደሆናችሁ ካሰበ ሀብታም የሚያደርጋችሁን መንገድ ያሳያችኋል። ያም መንገድ ደግሞ እናንተን ወደ ሀብት መንገድ ያስገባችኋል ማለት ነው። ሰብኮንሽስ ማይንድ ውስጥ የተቀበረ ሀሳብ ግዴታ ወደ ውጪ መውጣት አለበት፣ ማለትም ደግሞ ፊዚካል ሪያሊቲ ሊሆን ይገባል። ምክንያቱም ኮንሽስሊ ወይንም ደግሞ በትክክለኛ በሚያገናዝብና ንቁ በሆነ አይምሯችሁ ያ ነገር እውነት ነው ብላችሁ ደጋግማችሁ አስባችኋል። የእናንተ ሰብኮንሽስ ማይንድ ከእናንተ ጋር ምንም አይነት እሰጥ አገባ ውስጥ አይገባም። እናንተን አይቃረናችሁም፣ የሰጣችሁትን ይቀበላል። ሀሰት የሆነ ነገር ከሰጣችሁት ወይኔ ታመሜ መቅረቴ ነው፣ ጉንፋን ሊይዘኝ ነው
በእንደዚህ አይነት በሽታ ለተጠቃኑ ካላችሁ ደጋግማችሁም ካሰባችሁት በስሜትም ከታጀበ ያ ነገር ሰብኮንሺየስ ማይንድ ውስጥ ይገባል በሽታውን ቀስ ይያለ መምጣቱ አይቀርም። ስለዚህ ምንም አይነት ሐሳብ በስሜት ከተደገፈና ደጋግሞ አይምሯችሁ ውስጥ ወይም ኮንሺየስ ማይንዳችሁ ውስጥ ከተቀመጠ ሰብኮንሺየስ ማይንድ እሺ ብሎ ይቀበላል። ከዛ በኋላ ያንን እንደ ኮንዲሽን እንደ ኤክስፒሪየንስ ወይንም ደግሞ እንደ ኢቨንት ያውጣዋል። በአይምሯችሁ ውስጥ ስልጣን ያለው ኮንሺየስ ማይንዳችሁ ወይንም ደግሞ ንቁ አይምሯችሁ ነው። ምክንያቱም ምርጫ ወይንም ደግሞ ቾይስ አለው። ነጻ ፍቃድ ማለት እሱ ነው። አይምሯችሁ ውስጥ የሚቀመጡትን ሐሳቦች የመምረጥ መብት አላችሁ። ነገር ግን አንድ የመረጣችሁትን ነገር ከወሰናችሁ በኋላና በዛ ሐሳቦች ላይ ደጋግማችሁ ስትሉ አገልጋያችሁ ማለትም ሰብኮንሺየስ ማይንድ ደግሞ እሺ ብሎ ያንን ሐሳብ ይወስድላችሁና ወደ ስራ ይገባል። ሰብኮንሺየስ ማይንድ ሙሉ ለሙሉ አይምሯችሁን የሚቆጣጠረው ልክ እንቅልፍ ሽልብ አርጎ ሊወስዳችሁ ሲል ካለው ሰዓት ጀምሮ እስክትነቁ ድረስ ሰብኮንሺየስ ማይንድ አይምሯችሁን ሲቆጣጠር ይውላል። ቀኑን ሙሉ ያሰባችሁትን አይምሯችሁ ውስጥ ያስቀራችሁትን ነገር እውነት አላርግላችሁ ብሎ ይሰራል። ሰብኮንሺየስ ማይንዳችሁ ለማየት ከፈለገ ግዴታ ፊዚካል ወይንም ደግሞ ትክክለኛውን አይናችሁን መጠቀም አያስፈልገው። አይምሯችሁ ክሪኤቲቭ ነው። የመሳል ሁሉንም ነገር ክሪኤት የማድረግ ችሎታ በደንብ አለው። ለዚህ ነው አንዳንድ ጊዜ በተኛችሁበት በጣም አስፈሪ የሚባል ህልም ስታዩ የምርም ይመስላችሁ። በአጠቃላይ ህልም ሲባል በጣም እውነታ የሚመስለንም ለዚህ ነው። ትክክለኛ ህይወታችን ያለው አይምሯችን ውስጥ ነው። መንፈሳዊ ፍጥረቶች ነን። እነዛን አይምሯችን ውስጥ የቀበርናቸውን ነገሮች ደግሞ ወደዚህ ቻለም እያመጣን እውነታችን እናረጋቸዋለን። ይህ ነው እየተፈጠረ ያለው። ስለዚህ ይህንን በጣም ቀላል የሚባል ኮንሰፕት ከተረዳን ለምንድነው አስተሳሰባችንን ለመቀየር ግዴታ ፊዚካሊ መልፋት ያለብን? እንደዛ ማድረግ የለብንም። መጀመሪያ አይምሮ፣ አስተሳሰብ፣ አመለካከታችን ይቀየራል። ከዛ በኋላ ሁሉም ነገር እየተለወጠ ይመጣል። ሰብኮንሺየስ ማይንዳችሁ ከሰውነታችሁ ወጥቶ ሌላ ቦታ መገኘት ይችላል። አሁን እዚህ ጋር ቁጭ ብላችሁ እናንተ ሌላ ሀገር ቁጭ ብላችሁ በደንብ አርጋችሁ ማሰብ ትችላላችሁ፣ ኢማጂን ማድረግ ትችላላችሁ። ግን ደግሞ ትክክለኛ እውነት አይመስላችሁ፣ ምክንያቱም በኮንሺየስ ማይንዳችሁ ነው እያሰባችሁ ያላችሁት። ነገር ግን በህልማችሁ ተኝታችሁ አሜሪካ ውስጥ ራሳችሁን እየተራመዳችሁ ስታገኙት የምርም አሜሪካ የገባችሁ ይመስላችኋል። ለምን ካላችሁ ኮንሺየስ ማይንዳችሁ ነው እዛ ያወሰዳችሁ። ፊዚካል ቦዲያችሁን ትቶ ወጥቷል። እናንተ በፊዚካል ሬልም ውስጥ ሳይሆን በስፒሪቹዋል ሬልም ውስጥ ነው ያላችሁት። ስለዚህ አሁን እንደ ቀላል አንድ ምሳሌ ብናነሳ ከሀገር መውጣት ብትፈልጉና አሜሪካ ውስጥ መኖር ብትፈልጉ ቁጭ ብላችሁ ኢማጂን ማድረግ ያለባችሁ ቪዛ ኢንተርቪው ስትሰጡ አይደለም። አሜሪካ ውስጥ መኖር የምትፈልጉበት ከተማ ውስጥ እየኖራችሁ ኢማጂን ማድረግ አለባችሁ። ቺካጎ ከሆነ ቺካጎ ውስጥ፣ ኢንተርኔት እጃችሁ ላይ ያለ ኢንተርኔት ውስጥ ቺካጎ ሲቲ ብላችሁ ትፈልጋላችሁ። ብዙ ቪዲዮዎችን ታገኛላችሁ። እነዛን ቪዲዮዎች እየተመለከታችሁ ቺካጎ ሲቲ ምን እንደምትመስል ለአእምሯችሁ ኢንፎርም ታደርጉታላችሁ ወይንም መረጃ ትሰጡታላችሁ። መኖር የምትፈልጉትንም ስፍራ ሁሉንም ነገር በዲቴል ከሰጣችሁት የበለጠ ይቀለዋል። ስለዚህ እናንተ ስራ ምንድነው? ዋናውን ዲቴል መቆጣጠር ወይንም ደግሞ ዋናውን ስራ መስራት። ምርጫ እጃችሁ ላይ አለ፣ ያንን መምረጥ። የማይሆኑ ወይንም ደግሞ የማትፈልጉትን ህይወት የሚሰጣችሁን ሐሳቦች ከማሰብ ይልቅ የምትፈልጉትን ህይወት የሚሰጣችሁን ሐሳብ ማሰብ ነው። እዛ ሐሳብ ላይ ለረጅም ጊዜ ከቆያችሁ ስሜቱን፣ ሐሳቡን፣ ሁሉንም ነገር ድራማታይዝ ካረጋችሁት ማታ ማታ ልትተኙ ስትሉ በዛ ፊሊንግ ውስጥ ወይም ስሜት ውስጥም ስትተኙ ቀጥታ ወደ ሰብኮንሺየስ ማይንዳችሁ ውስጥ ሰርጎ ይገባል ማለት ነው። የዛኔ ሰብኮንሺየስ ማይንድ ቀጥታ ወደ ስራ ይገባል። የምርም አሜሪካ ውስጥ እየተራመዳችሁ እንዳለ ሁሉም ነገር ፊሊንጉ ትክክል ይሆናል። ሰውነታችሁ አልጋችሁ ላይ ቢሆንም እናንተ ሌላ ሀገር ውስጥ ኑሯችሁን እየኖራችሁ ነው። ያ ነገር ደግሞ ወደ እውነታ መቀየሩ አይቀርም፣ ምክንያቱም ሰብኮንሺየስ ማይንድ ውስጥ አንዴ ገብቷል። በቀላል ምሳሌዎች እየነገርኳችሁ ነው እንጂ በሰብጀክቲቭ ማይንዳችሁ ወይንም ደግሞ በኮንሺየስ ማይንዳችሁ ሌሎች የሚያስቡትንም ሀሳብ ማወቅ ትችላላችሁ። የተዘጋ የሚባለውንም ነገር ከፍታችሁ ማየት ትችላላችሁ። ሰብኮንሺየስ ማይንዳችሁ ውስጥ ሁሉም ነገር ግልጥ ነው። ስለዚህ አሁንም ከእናንተ የሚጠበቀው ኮንሺየስሊ ምርጫዎቻችሁን ማስተካከል፣ ያ ነው የእናንተ ሪስፖንሲቢሊቲ። በቀጣይም ደግሞ ሰብኮንሺየስ ማይንድ የእናንተን ሀሳብ እንዲረከብ ማድረግ ነው። ስለዚህ ሁለቱ ኮንሺየስም ሰብኮንሺየስም አንድ ላይ በጥምረት ከሰሩ ውጤቶቻችሁ የሚያማሩ፣ ህይወታችሁም ደስታ የሞላበት ጤናማ፣ ሁሉም ነገር የሚያምር በእርካታ የተሞላ ይሆናል። እዚች ዓለም ላይ ያሉ ምስቅልቅል ያሉ ነገሮችም እንዳለ የሚሄዱበት አጋጣሚ ነው። ህመም፣ ስቃይ፣ በሽታ፣ ጦርነት፣ ቀውስ፣ ሁሉም ነገር ይሄዳል። እነዚህ ነገሮች የሚከሰቱት ኮንሺየስ ማይንድ እና ሰብኮንሺየስ ማይንድ አንድ ላይ ሳይሰሩ ሲቀሩ ነው። የምትመኙትና የምትፈልጉት ነገር አንድ ሆኖ ሳለ ውስጣችሁ ውስጥ ወይንም ደግሞ እናንተ ውስጥ የተቀበረው ትክክለኛ እምነት እናንተ የምትፈልጉትን ነገር የሚጣረስ ይሆናል። ያ እምነታችሁ ደግሞ ዶሚኔት አድርጎ ሰብኮንሺየስ ማይንዳችሁ ውስጥ ቁጭ ካለ ያንን ህይወት እየኖራችሁ ትቀጥላላችሁ። መውጫ የለውም። መጽሐፍ ቅዱስ ላይም እንደተጻፈው ባል የሚስት ራስ ነው ይላል። ይህ ምን ማለት ነው? ከኋላ የተቀመጠው ሚስጥር ምንድን ነው ካላችሁ
ባል ማለት ኮንሺየስ ማይንድ ነው ሚስት ማለት ደግሞ ሰብ ኮንሺየስ ማይንድ ማለት ናት ባል የተባለው ምርጫ አለው ሁሉንም ውሳኔ የሚወስነው እሱ ነው ሚስትም ደግሞ የባሏን ውሳኔዎች ተቀበልና በዛ መሰረት ህይወቷን ትመራለች ይሄንን ልብ ብላችሁ ካያችሁ ኮንሺየስ ማይንድ ማለት ሃዝባንድ ወይንም ደግሞ ባል ማለት ነው ሰብ ኮንሺየስ ማይንድ ደግሞ ሚስት ማለት ናት ስለዚህ የምትመርጡትን ሐሳባችሁ ውስጥ የምታስቀምጡትን ነገር እንዳለ ምረጡ ሱን ከመረጣችሁ በኋላ ለባለቤታችሁ ስጧት ማለትም ለሰብኮንሺየስ ማይንዳችሁ ሰብኮንሺየስ ማይንድ ደግሞ ሁሉንም ነገር ያስተካከለች መፍትሄውን ያመጣች ትይዳለች the power of your subconscious mind የተሰኘውን ድንቅ መጽሐፍ የጻፈው አይሪሽ አዊ ጻፊ ዶክተር ጆሴፍ መርፊ ስለተከታተላችሁኝ አመሰግናለሁ ቻው